ግብጽ ክለቦች ጋር ንግግር ጀምሮ ነበር። ይሄ የሚታወቅ ነገር ነው። ነገር ግን ባንዳንድ ጉዳዮች ይሄ ዙውር እውል ሊሆን እንዳልቻለ ነው እየተገለጸው። በዚህ ምክንያት እንግዲህ ሀገር ውስጥ ከቀረ ቅዱስ ጊዮርጊስ እዛው መቅረት እንደሚፈልግ ሲገለጽ ነበር። በዚህ ምክንያት የአንድ የውድድር አመት ውል ማራዘሙን ነው የተገለጸው ማለት ነው። ሌላው በፈረሰኞቹ ቤት ለቀጣይ የአንድ የውድድር አመት የሚቆየው አዲስ ግደይ ነው። ሲዳማ ቡና እጅግ የተሳኩ 3-4 አመታት ካሳለፈ በኋላ ወደ ፈረሰኞቹ ቤት አምርቶ 2 አመታትን አሳልፏል። ነገር ግን በሚጠበቀው ልክ አይደለም። በተለይ የቅዱስ ጊዮርጊስ ደጋፊዎች በሲዳማ ቡና የተመለከቱትን አዲስ ግደይን በክለባቸውም ለማየት እጓክቶ ነበር። ነገር ግን በተደጋጋሚ የሚገጥመው ጉዳት ለበርካታ ጊዜያት ከሜዳ እንዲርቅ አድርጎታል። የታሰበውን ያህልም ተጽዕኖ ፈጣሪ መሆን አልቻለም። ነገር ግን ፈረሰኞቹ በተለይ በዚህ ከጉዳት ነጻ ሆኖ ከተወዳደረ ወይም ከተጫወተ ምን ሊሰጣቸው እንደሚችል እያወቁ ይመስለኛል። ነዛም ነው አንድ የውድድር አመት በተጨማሪነት አዲስ ግደይን ለማስፈረም እየወሰኑት ማለት ነው። ከዚሁ ከዝውውር ጋር በተያያዘ ወልቂጤ ከተማ ከሞደርን ክለብ አማካይ ለማስፈረም እጅግ እንደተቃረበ ሶከር ኢትዮጵያ ዘግቧል። ሞደርን ክለብ ማለት የኡጋንዳ ክለብ ነው። በጣና ካፕ ተሳትፎ 3ኛ ደረጃ አግኝቶ ማጠናቀቁን እናስታውሳለን። በርካታ ተጫዋቾችም በተለይ የሀገራችን ክለቦች ተጫዋቾቻቸውን ሲመለምኑ ነበረ፣ ሲደራደሩም የነበሩ ክለቦች ነበሩ። ከዚህ መሀል እንግዲህ የአማካይ ተከላካዩ ከሶዚ ኒኮላስ የተባለው ተጫዋች ወልቂጤዎችን ለመቀላቀል እንግዲህ ብዙ ነገሮቹ እንደተጠናቀቁ ነው ዘገባው የሚያሳየው። ክለቡ እንግዲህ የአስራት መገርሳ፣ ብርሃኑ ቦጋለ፣ ኤፍሬም ዘካሪያስ ውልንም በቋሚነት እንዲህ ማስፈረማ እነዚህ ተጫዋቾች በቋሚነት ማስፈረሙ እንዲሁ እየተገለጸ ነው የሚገኘው። አስራት መገርሳና ብርሃኑ ቦጋለ በተለይ በኢትዮጵያ እግር ኳስ ውስጥ እንዲሁም በፕሪሚየር ሊጉም በብሔራዊ ቡድንም ትልቅ ተጽዕኖ ፈጣሪ የነበሩ ተጫዋቾች ናቸው። ብርሃኑ ቦጋለ በግራ መስመር ተከላካይ፣ አስራት መገርሳ ደግሞ በአማካይ ተከላካይ ስፍራ ትልቅ ተጽዕኖ እየፈጠሩ ናቸው። ከቅርብ ጊዜያት ወዲህ ግን እየተመለከትናቸው አልነበረም በየትኛውም ክለብ ማለት ነው። እነሱም እንግዲህ የሙከራ ጊዜ ተሰጥቷቸው ያንን በሚገባ በመወጣታቸው በወልቂጤ ከተማ ለፊርማቸውን በቋሚነት ማኖራቸው እንዲሁ ተገልጿል ማለት ነው። በነገራችን ላይ ጣና ካፕ ላይ በተለይ አስራት መገርሳ ጥሩ እንቅስቃሴ ሲያደርግም እንዲሁ ተመልክተነዋል ማለት ነው። ከወልቂጤ ጋር በተያያዘ ረዳት አሰልጣኝ ቀጥሯል። ሶከር ኢትዮጵያ እንደዘገበው ከሆነ አሰልጣኝ ገብረ ክርስቶስ ቢራራ የቅድመ ውድድር ዝግጅታቸውን ከግብ ጠባቂ አሰልጣኝ ሳዳት ጀማል ጋር ነበር በመሆን ሲያዘጋጁ የነበረው። የሚገርመው ሳዳት ጀማልም እንዲሁ ከአሰልጣኝ ገብረ ክርስቶስ ቢራራ ጋር በመሆን በቋሚ ውል ሳይፈርሙ ነበር ዝግጅታቸውን እንግዲህ ክለቡ ሲያዘጋጁ የነበሩት። አሁን ላይ ዳዊት ሀብታሙን ተቀላቅሏቸዋል። እነዚህ ሁለት አሰልጣኞችን የአዳማ ታዳጊ ቡድን በለገጣፎ ለገዳዲ ናበርቾ ድራሜ እንዲሁም ወላይታ ድቻ በረዳት አሰልጣኝነት መስራት የቻለ ነው አሰልጣኝ ዳዊት ሀብታሙ። አሁን ደግሞ ከአሰልጣኝ ገብረ ክርስቶስ ቢራራ ጋር አብሮ ለመስራት ፊርማውን አኑሯል። እንግዲህ ሳዳት ጀማልም የግብ ጠባቂዎች አሰልጣኝ በብሔራዊ ቡድን በትልቁ የሚታወቀው የቀድሞ ግብ ጠባቂ የግብ ጠባቂዎች አሰልጣኝ በመሆን እንዲሁ ውል ቋሚ ውል መፈረሙ ነው እንዲሁ እየተገለጸው ማለት ነው። ወደ አፍሪካ ነክ መረጃዎች ሳልፍ ቱኒዚያ በሪቻርልሰን ላይ የደረሰውን የዘረኝነት ጥቃት አውግዛለች። ተጫዋቹ ብራዚል ከቱኒዚያ ባደረጉት የአቋም መፈተሻ ጨዋታ ላይ ግብ አስቆጥሮ ደስታውን በሚገልጽበት ወቅት ሙዝ ተወርውሮበት ነበረ። ይሄ ነገር ብዙዎችን አስቆጥቷል። ያው እንግዲህ ቱኒዚያም የብራዚል ተጋጣሚ ነበረች እና ይህንን ድርጊት የፈጸሙትን እናውግዛለን ብሏል። ፊፋም ጉዳዩን እያጣራ እንደሆነ እየተገለጸ ነው የሚገኘው። በየትኛውም ቦታ የሚፈጸም ዘረኝነት እናወግዛለን ብሏል የቱኒዚያ እግር ኳስ ፌዴሬሽን። ሙዙን የወረወረው ግለሰብ ቱኒዚያዊ ከሆነ በቱኒዚያ ስም ይቅርታ እንጠይቃለን ብለዋል። የድርጊቱ ፈጻሚ ባልታወቀበት ሁኔታ ግን ቱኒዚያውያን ደጋፊዎች ለማጠልሸት የሚኬድበት ርቀት ግን ፍጹም እናወግዛለን፣ በዛ መንገድም መኬድ የለበትም ብለዋል። በስታዲየሙ ብራዚላውያንን ጨምሮ የሌሎች ሀገራት ዜጎች በስታዲየም ታድሞ ጨዋታውን እየተመለከቱ ነበር። ማን ይህንን ጥፋት እንደፈጸመ ገና
እየተጣራ ባለበት ሁኔታ የቱኒዚያ ደጋፊዎች ሙሉ ለሙሉ ጥፋተኛ ሆነው በመገለጽ ይለባቸውም የሚል ሐሳባቸውንም እንዲሁ አንስተዋል ማለት ነው። ወሌላው መረጃችን የሚሆነው ከማንቸስተር ዩናይትድ ጋር በተያያዘ የክለቡ የወሩ ኮከብ በመባል ክርስቲያን ኤሪክሰን ተመርጧል። ይሄ ምርጫው በደጋፊዎች እንደሚመረጥ ይታወቃል። በወሩ ምርጥ ንብቃት ያሳዩ ተጫዋቾች በእጩነት ቀርበው ሽልማት የሚበረከትላቸው ነው የሚሆነው።